ምን ወጥ ማሰነ በደከሰጋን በቅድመ ዛቲም የቅድስት ቤተ ክርስቲያን ተይቲ ስሜየ ማርያም ጽዮን ለዓለም ዓለም አቤቱ እናከብርሃለን፣ አቤቱ እናመሰግንሃለን፣ አቤቱ ቅዱስ ስምህን እንጠራለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የነገስታትም ንጉስ አንተ ነህ። የስጋም የነፍስን ፈጣሪ አንተ ነህ። በሰላም የዋልከን ከክፉ ያዳንከን በቅዱስ ዳዊት ስንማጸንህ በቅዱስ ዳዊት ጸሎት ስንማጸንህ በመዝሙሩ ስንዘምርልህ ስምን ስንጠራ በረድኤት ስንቀርብ በፊት ስንገኝ ደስ እንድትሰኝ ጉባኤያችንም እንድትባርክልን ልዑል ሆይ የምንማረውን ቃልም እንድትሰጠን እንደ ፈቃድ መኖር እንድታስተምረን በሰላም እንደዋልከን በሰላም እንድታስመሸን በሰላም እንድታሳድረን ጉባኤያችንም በስሜት የተባረከ እንዲሆንልን ፈቃድ ይሁን። አቤቱ አምላካችን እግዚአብሔር ሆይ ምሕረትህ ብዙ ይቅርታህን ብዙ ነውና ምሕረትህና ይቅርታህን አብዛልን። በአንተ ፍቅር አቅርበን፣ በአንተ ምሕረትም ማረን፣ በአንተ ረድኤትም ጎብኘን። በሰላም የዋልከን ሆይ በሰላም አስመሸን፣ በሰላም አሳድረን። ጉባኤያችንም በስምህ የተባረከ ይሁን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉን ይቅር እንድንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ክርስቶስ ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር አምላካችን ጉባኤያችን ይባርክልን ይቀድስልን። ሁላችሁም በእግዚአብሔር ስም እንዴት ዋላችሁ? አሜን አሜን። ሌሎቻችሁ በዚህ መስመር ላይ ያላችሁ በተቻለ መጠን ትምህርቱን ለመስማት እንድትችሉ ድምጻችሁን አንደኛ ያው በተሻለ ቦታ ላይ ለመሆን ብትሞክሩ ጥሩ ነው። ካልሆነ ደግሞ ሌላ ሰው እንትን እንዳይል ሚውት አድርጋችሁ አዳምጡ። ለሌሎችም ሼር አድርጉት ትምህርቱን ብዙዎች እንዲጠቀሙበት። ሁላችንም የምንችለውን እናድርግ። አምላካችን እግዚአብሔር መሐሪ ስለሆነ ይቅርታውን ብዙ ስለሆነ ክብርና ምስጋና አምልኮና ስግደት ለሕያው ስሙ ይሁን። አሁን ዛሬ ክፍል 14 ደርሰናል። በነገራችን ላይ 14ኛውን ክፍል ዘላለማዊ ሕይወት ወይም የመዳን ትምህርት ነው ዛሬ የምናጠነው። ከየት እንደጀመርን ሁላችሁ ታስታውሳላችሁ። ከሰው ፍጥረት ነው የጀመርነው። እግዚአብሔር የፈጠረውን ሰው እንዴት አክብሮ እንደተፈጠረው፣ መዳን የማያስፈልገው እንዴት ክቡር ፍጥረት እንደነበረ፣ እንደዚሁም በአኗኗሩም የተሟላና የተሳካ የተባረከ ሕይወት እንደነበረው፣ በኋላ ግን ሰው የእግዚአብሔርን ቃል በመጣሉ ምክንያት እንዴት ከእግዚአብሔር ረድኤት እና ፍቅር እንደተጣለ ህይወቱን እንዳጣ እና ሞት እንደተፈረደበት ሳይተን ከዚያ በኋላ እግዚአብሔር በቃሉ እና በነቢያት በኩል በሁለት መንገድ ተስፋ እንደሰጠው አይተን የተስፋው ጊዜ ሲደርስ እግዚአብሔር ልጁ እንደላከ እና ከድንግል ማርያም ሰው ሆኖ የእኛም ባህሪ አድርጎ የእኛን ነፍስና ስጋ ነስቶ የእኛን ዕዳል በመቀበል ሊያድነን እንደመጣ አይተናል። እንዴት እንደመጣ፣ ለምን እንደመጣ፣ ምን ሆኖ እንደመጣ አይተን አሁን ደግሞ የመጣውን ማመን አለብን የሚለው ለመዳን በወልድ ማመን አለብን ከሚል ንዑስ ርዕስ ላይ ደርሰን ያቆም ነው። ለመዳን በወልድ ማመን አለብን የሚለውን ክፍል አንድ አይተነዋል። ይህንንም ክፍል 13 ላይ ዛሬ በክፍል 14 ላይም ለመዳን በወልድ ማመን አለብን የሚለውን ክፍል ሁለትን ነው በክፍል 14 የምንማረው ማለት ነው። ስለዚህ ባለፈው ያየናቸው ጥቅሶች ወርቃማ ጥቅሶች ነበሩ። ለምሳሌ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም የሚለውን ቃል የዮሐንስ ወንጌል 3:36 ላይ ያለውን አብራርተናል። በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል የሚለውን የዮሐንስን ወንጌል ምዕራፍ 3:18ንም አይተናል። ወልድን የማያከብር የላከውን አብን አያከብርም። እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይወጣም የሚለውን የዮሐንስ ወንጌል ምዕራፍ 5:24ንም አይተናል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው?
በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። ልጁ ያለው ህይወት አለው፣ የእግዚአብሔር ልጅ የሌለው ህይወት የለውም። በእግዚአብሔር ልጅ ስም ስለምታምኑ ይህን ጽፌላችኋለሁ የሚለውን አንደኛ ዮሐንስ 5:1 አይተናል። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው። እዚህ ይመስለኛል ያዕቆብ ነው ባለፈው ሳምንት። ስለዚህ ዛሬ ከዚህን ጀምርና ብዙ ጥቅሶች ስላሉ እነሱን እያየናቸው እያብራራን እንሄዳለን። በወልድ ማመን ማለት ምን ማለት እንደሆነ እያየን ነው የምንሄደው። ያን ሀሳባችን ለመግለጽ ደግሞ በትክክል በወልድ ማመን ማለት ምን ማለት እንደሆነ፣ ምን ዋጋ እንደሚያሰጥ፣ ለመዳን በክርስቶስ መታመን እንዴት እንደሚያስፈልግ በደንብ እናያለን። ማመን ማለት ባለፈው እንዳሳየኋችሁ ባጭሩ መቀበል፣ መስማማት፣ ነው ማለት፣ ይሁን ማለት፣ የሆነውን ነገር መቀበል ማለት ነው። እሱ ማረፍ ሆኗል፣ ተደርጓል ብሎ ማመን ማለት ነው። እምነት በጣም ትልቅ የሆነ የመንፈሳዊ ህይወት መሳሪያ ነው። እግዚአብሔርን ያለ እምነት ደስ ማሰኘት እንደማይቻል በመጽሐፍ ቅዱስ እናነባለን። ቅዱስ ጳውሎስ በዕብራውያን 11 ላይ ይህን ያለው ወዘ እንበለ ተአምን ወሰ እይትካሃል ያስምረው ወደ እግዚአብሔር፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው ያለው። ስለዚህ ያለ እምነትም በወልድ ማመን አይቻልም። አንድ ሰው ስለ ኢየሱስ ክርስቶስ ሊሰማ ይችላል፣ ሊያውቅም ይችላል። ብዙ ነገር ክርስቲያኖች ምን እንደምንል፣ እስላሞች ምን እንደሚሉት፣ አርዮሳውያን ምን እንደሚሉት፣ እንዲያውም በክርስትናው ዓለምም ደግሞ እያንዳንዱ ዶክትሪን ጠንቅቆ ሊያጠና ይችላል። ለምሳሌ በአሁኑ ጊዜ የሃይማኖቶችን ሁኔታ የሚያጠኑ ሰዎች በተለያየ የማያምኑ ሰዎች ሳይቀሩ ስለ እምነትና በእምነት ስላለ አስተምህሮ አርቲክል ይጽፋሉ። እነሱ የሚያዩበት አይን በጣም የተለየ ነው። ስለዚህ ታሪክ አጥኚዎች፣ የሃይማኖት ስርዓትና ባህል አጥኚዎች በተለያየ መንገድ ብዙ ነገሮችን ያጠናሉ። ነገር ግን በሚያስገርም ሁኔታ አማኞች አይደሉም። በክርስቶስ ያለውንና የተሰጠንን ነገር ሁሉ ለመጠቀም በክርስቶስ ማመን አለብን። ስለዚህ መጽሐፍ ምንድን ነው የሚለው? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉትና በስሙ ለሚያምኑ ማለት ለተቀበሉት ማለት ላመኑበት ማለት ነው። መቀበል ማለት ነው ብሎ መቀበል፣ በቃ የእግዚአብሔር ልጅ ነህ ብሎ መቀበል። ለምሳሌ እኔን የተቀበለ አባቴን ተቀበለ ይላል ጌታ፣ እናንተን የተቀበለ እኔን ተቀበለ ይላል። ያ ማለት እናንተን እኔ እንደላኳችሁ አምኖ የተቀበለ የክርስቶስ ደቀ መዛሙርት ናቸው፣ የክርስቶስ ሐዋርያት ናቸው ብሎ የተቀበለ፣ የክርስቶስ አምባሳደሮች ናቸው ብሎ የተቀበለ እኔን ተቀብሏል። እኔን ደግሞ አብ የላከው የእግዚአብሔር መሲህ ነው ብሎ የተቀበለ አባቴን ተቀብሏል ነው ያለው ጌታ። ለተቀበሉት ማለት ላመኑበት ማለት ነው። ስለዚህ በክርስቶስ ላመኑ የእግዚአብሔር ልጅ ነው ብለው ላመኑት ለተቀበሉት ሁሉ በስሙም ለሚያምኑት ነው ብለው በስሙ ታምነው ለተቀበሉት። የሚገርም ነገር ነው። ለተቀበሉት ሁሉ በስሙ ለሚያምኑት ይላል። አጽንኦተ ነገር ነው። ወይም በሌላ ቋንቋ በተለያየ ቋንቋ መግለጽ ነው እምነት። መቀበል ማመን ነው ብያቸዋለሁ። መቀበል ማለት በስሙ ለመታመን ማለት ነው። እግዚአብሔር ልጅ ነው፣ ስሙ ህይወት ነው፣ መድኃኒት ነው ብሎ ማመን ነው። ለእነርሱ የእግዚአብሔር ልጆች የሚሆኑበትን ስልጣን ሰጣቸው ነው የሚለው። ስለዚህ በእግዚአብሔር ልጅ ስናምን የልጅነት መብት እናገኛለን። የማን ልጅ የመሆን መብት? የእግዚአብሔር ልጅ የመሆን መብት። ያ ማለት ምን ማለት ነው? መዳን ማለት ነው። በአለመታዘዝ ምክንያት የእግዚአብሔር ልጅነታችንን ነበር ያጣ ነው። ጸጋችን ነበር የተወሰደው። የአውሬው ልጆች ወደመባል ነበር የተለወጥ ነው። አሁን ግን በልጁ ስናምን የእግዚአብሔር ልጆች ወደ መሆን የእግዚአብሔር ልጆች ወደ መባል እንለወጣለን፣ ወይም ደግሞ የልጅነትን ስልጣን እናገኛለን ማለት ነው። የልጅነትን ስልጣን እናገኛለን ማለት ነው። ለዚህ ነው ለተቀበሉት ሁሉ በስሙ ለሚያምኑት፣ ለተቀበሉት ሁሉ ግን የሚለው ቃል የገባው ያልተቀበሉት ስላሉ ነው። የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም ማለት በስጋ ወገኖቹ የሆኑት አይሁድ አልተቀበሉትም ማለት ነው። በስሙ ለሚያምኑት ለአማኞች ግን ለእነርሱ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ የልጅነት ስልጣን ሰጣቸው ነው።
ያም የልጅነት ስልጣን በስጋና በደም በመወለድ እንደሚገኘው ያለ ሳይሆን በእውነት በክርስቶስ በማመን የሚገኝ መንፈሳዊ የልጅነት ስልጣን ነው። ስለዚህ ይህ በጣም የተለየ ሀብት ነው። ይሄ የተለየ ጸጋ ነው። በጣም ጥሩ። ሌላው በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድን አላችሁ የሚል ቃል የሐዋርያት ሥራ 16:31 ላይ እናነባለን። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድን አላችሁ ይላል። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድን አላችሁ። ይህ ቃል በጣም የሚገርም ቃል ነው። በነገራችን ላይ አንድ ሰው በክርስቶስ ሲያምን የእምነቱ ኃይል ለቤተሰቡ ሁሉ ደህንነትን ይጠራል። ቆርኔሌዎስ ነበር ያመነው። ቆርኔሌዎስን ነበር እግዚአብሔር መልአክ ያናገረው። ነገር ግን ጴጥሮስ ሲገባ በቆርኔሌዎስ ቤተሰብ ላይ መንፈስ ቅዱስ ወርዶ ነበር። በጣም የሚገርም ነገር ነው። እዚህ ላይም የምናየው የመቶ አለቃውን ወይም ደግሞ ይሄ የእስር ቤት አዛዥ የነበረውን ሰው ቅዱስ ጳውሎስ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ ሲለው እንሰማለን። ስለዚህ ስናምን፣ በክርስቶስ ስንታመን እኛም እንድናለን፣ ቤተሰቦቻችንም ይድናሉ። የልጅነት ስልጣን ደህንነት ነው ብያቸዋለሁ። መዳንም ያው በክርስቶስ የሚገኝ ከዘላለም ሞትና ከዘላለም ፍርድ ትድግናን ማግኘት ነው። የጌታ የኢየሱስ ክርስቶስ ሌላ ስሙ ትድግና ነው። የእግዚአብሔር ትድግና ይባላል ጌታችን። የእግዚአብሔር ምሕረት ይባላል ጌታችን። የእግዚአብሔር ርኅራኄ መገለጫ ይባላል ጌታችን። ሌላ ደግሞ ሮሜ 10:9 ላይ እንዲህ የሚል ቃል አለ። ኢየሱስ ጌታ እንደሆነ በአፍ ብትመሰክር ይላል። ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለህና ይላል። ሮሜ 10:9 ነው ይሄ ቃል ደግሞ ያለው። ስለዚህ በእግዚአብሔር ልጅ ስም ማመን አለብን ለመዳን ስንል ቅዱሳት መጻሕፍት በአጽንኦት የገለጡት መሰረተ ሐሳብ ስለሆነ ነው። ስለዚህ ቅዱስ ጳውሎስ በሮሜ መልእክቱ በጌታ በኢየሱስ ጌታ እንደሆነ በአፍ ብትመሰክር ማለት በቃ ብትናገር ማለት ነው። በልብ ብታምን ትድናለህ። እነዚህ ሁለት ነገሮች ወሳኝ ነገሮች ናቸው። በልብ ብቻ በማመን አይዳንም፣ በአፍ ብቻም በመመስከር አይዳንም። በልብ ማመን እምነት ነው፣ በአፍ መመስከር ደግሞ ስራ ነው። በልብ ማመን እንደ ጴጥሮስ ሊሆን ይችላል። ለምሳሌ ጴጥሮስ በልቡ አምኖ በአፉ ካደ። ዶሮስ ሳይጮህ ሶስት ጊዜ ካደው በልቡ እያመነው። ስለዚህ ጴጥሮስ አልተጠቀመም። የጠቀመው በኋላ ንስሐ መግባቱ ነው። ነገር ግን በልቡም አምኖ በአፉም የመሰከረ ሰው ይድናል። እኛ ለምሳሌ በጌታችን በኢየሱስ ክርስቶስ ብናምን በልባችን ጌታችን እንደሆነ አምላካችን እንደሆነ መድኃኒታችን እንደሆነ ቤዛችን እንደሆነ ተስፋችን እንደሆነ ሕይወታችን እንደሆነ ትድግናችን እንደሆነ ብናምን፣ ነገር ግን በተግባር ወይም በአንደበታችን በሰው ፊት ለመመስከር ስለሱ ብናፍር ወይም ደግሞ በግብር ብንክደው እንደ ቅዱስ ጴጥሮስ አንድንም። መዳን የሚገኘው በማመንና እምነትን በመግለጥ ነው። ለዚህ ነው የጥምቀት ስርዓትም የተሰራው። ያመኑ ሰዎች በአፋቸው እየመሰከሩ ይጠመቃሉ። ስለዚህ ይድናሉ። ማመን ብቻውን አይደለም የሚያድነው፣ መመስከርም ያስፈልገዋል። ስለዚህ ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህና ይላል ቃሉ። ሌላው ቅዱስ ጴጥሮስ ድውዩን ከፈወሰ በኋላ ለተነሳበት ክርክር የሰጠው አስገራሚ መልስ ነው። ይህን ስም እንዳትጠሩ በዚህም ስም እንዳትሰብኩ ተብሎ ሲነገረው ቅዱስ ጴጥሮስ የሰጠው መልስ ምን የሚል ነው? መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም እና ብሎ የሐዋርያት ሥራ 4:16 ላይ ያለውን ቃል ጠቅሶ ነበር። ይህ በጣም ብርቱ የሆነ ኃይለ ቃል ብዙ ነገር የሚያሳየን ነው። አንደኛ ሽባውን ሲያረታው ቁሞ እንዲሄድ ሲያደርገው ያልተደሰቱ እና የከፋቸው ሰዎች እነ ጴጥሮስን ዝም ባሰኘት እና
ስሙም እንዳይጠራ በፈልጉበት ጊዜ ቅዱስ ጴጥሮስ ማንን ልንሰብክ እንችላለን? ማንስ ልናስተምር እንችላለን? በማንስ ምስል ልንፈውስ እንችላለን? መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች ሲሰጥ ከሰማይ በታች ሌላ የለምና ብሎ መልሶ ነበር። ስለዚህ የመድኃኒታችን የጌታችን ኢየሱስ ክርስቶስ ስም በምድር ላይ መተኪያ የሌለው መድኃኒት የሆነ ስም ነው። ያም የሆነበት ምክንያት በማቴዎስ ወንጌል ጥናት ላይ የምትሳተፉ ሰዎች በሰኞ ጉባኤ ላይ እንደሰማችሁት ክፍል አንድ ማለት ምዕራፍ አንድን ስናጠና ኢየሱስ ክርስቶስ የሚለው ስም የሰው ስም አይደለም፣ የነቢይ ስም አይደለም፣ የአንድ ተራ ሰው ስም አይደለም፣ ወይም የአንድ ሐዋርያ ስምም አይደለም፣ የአንድ ጻድቅ ስም አይደለም፣ የአንድ ቅዱስ ስም አይደለም፣ የአንድ ባህታዊ ስም አይደለም፣ የአንድ ነቢይ ስም አይደለም። ኢየሱስ ክርስቶስ የሚለው ስም ደግሞ የአምላክ ብቻ ሰው ያልሆነ አምላክ ስምም አይደለም። ኢየሱስ ክርስቶስ የሚለው ስም አምላክ ሰው ሲሆን፣ ሰው አምላክ ሲሆን፣ ቃል በተዋህዶ ሲከብር፣ ከድንግል ማርያም ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ሲወለድ የተጠራበት ስም ነው። ስለዚህ ይህ ስም የተለየ ስም ነው። የሚያድን ስም ነው። ቤዛ የሚሆን ስም ነው። ጸሎት የሚያደርግበት ስም ነው። ድውያን የሚፈወሱበት ስም ነው። ሕይወት መድኃኒት የሆነ ስም ነው። ለሚያምኑትና በእምነት ለሚጠሩት ኃይል የሚያደርግ ስም ነው። የሚፈውስ ስም ነው። የሚምር ስም ነው። የሚያጸና ስም ነው። ዓይንን የሚያበራ ስም ነው። ሙታንን የሚቀሰቅስ ስም ነው። ኃይል ያለው ብርታት ያለው ስም ነው። ስለዚህ ቅዱስ ጴጥሮስ ይህን ስም እንዳንጠራ የከለከላችሁ እናንተ አንቀበላችሁም፣ በምድር ላይ ሌላ መዳኛ የለም ብሎ ሲመልስ እናያለን። ይህ መሰረተ ሐሳብ የሚያሳየው ይህ ስም የጌታ ስም የእግዚአብሔር ስም ስለሆነ ነው። ማለት በሌላ አባባል ምንድን ነው? ከአምላክ ስም በቀር መድኃኒት የለም። በነገራችን ላይ የፍጡራን ስም የሰዎች ስም የሌሎቹም ስም ደካማ ነው። የእግዚአብሔር ስም ግን በሚጠራበት ቦታ እግዚአብሔርን የሚያስገኝ ነው። የእግዚአብሔርን ስም ስንጠራ ስም ብቻ አይደለም፣ ፊደል ብቻ አይደለም የምንጠራው። ስሙን ስንጠራ እግዚአብሔር በእኛ መካከል ይገኛል፣ ፈውስን እናገኝበታለን። እና ይህ ቃል የሚያሳየው በነገራችን ላይ ሌላ መንፈስ በአሁን አንዳንድ ሰዎች በእውነት በሚያሳዝን ሁኔታ ይህን ወርቃማ ጥቅስ ስለማይሆን ነገር ለኮንትሮቨርሲ ለክርክር ወይም ደግሞ የራሳቸውን እንትን ቤተ እምነት ለማደርጀት እና ኦርቶዶክሳውያን ግራ ለማጋባት የሚጠቀሙበት ጊዜ አለ። ይህን ጥቅስ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች ተሰጠ ከሰማይ በታች ሌላ ስም የለምና ማለት ሌሎቹም በክርስቶስ የታመኑና የተለየ የከበረ ስም ያላቸውን የቅዱሳንን ስም መጥራት አያስፈልጋችሁም ማለት ነው ብለው ከቅዱሳን ምልጃ ጋር አያይዘው ይህን ጥቅስ የሚጠቅሱ ሰዎች አሉ። ያ በጣም የተሳሳተ መንገድ ነው። እነዚያ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብሎ ሙሴ እንደጸለየ እግዚአብሔር በወዳጆች ስም ይጠራ ዘንድ ስለማያፍር በዕብራውያን መልእክት እንደተጻፈ በስማቸው ይጠራ ዘንድ አያፍርም ነው የሚለው። አምላካቸው ይባል ዘንድ አያፍርም ነው የሚለው። ስለዚህ አምላከ ጳውሎስ፣ አምላከ ጴጥሮስ ወይም ደግሞ ስለ ቅዱስ ጳውሎስ አምላክ ወይም ደግሞ ስለ ባለሟል ስለ አብርሃም፣ ስለ ይስሐቅ፣ ስለ እናት ስለ ቅድስት ድንግል ማርያም ብለን የምንማጸነው ወደ ባለቤቱ ነው። ይህኛው ስም ግን በባህሪው መድኃኒት የሆነ ስም ነው። ያኛው ጸሎት፣ መጸለያ፣ መማፀኛ ስም ነው። ስለዚህ ምንም የሚያገናኘውም ነገር የለውም። ይህ ማለት ክርስቶስ የባህሪ አምላክ ጻድቅና ቅዱስ ነውና ሰው ሁሉ እንደው ጻድቅ ሊባልም ቅዱስ ሊባልም አይገባውም እንደማለት ነው። በሌላ አንጻር አዙሮ ሲያዩት የጌታችን ስም ፍጹም መድኃኒት መሆኑን መናገር በቅዱሳን ስም ከመማፀን ጋር ምንም ግንኙነት የለውም። ስለዚህ ይህ ጥቅስ ለዚያ የሚውል አይደለም። ይህ ጥቅስ የሚያሳየው ግን በምድር ላይ እንደዚህ ስም የከበረ እንደሌለ። ምክንያቱም የነቢያት ስም ከዚህ ስም ጋር እኩል አይደለም። የጻድቃን ስም ከዚህ ስም ጋር እኩል አይደለም። የሁሉም ፍጡራን ስም፣ የመላእክት ስም ከዚህ ስም ጋር እኩል አይደለም። ይህ የአምላክ ሰው የሆነ አምላክ ስም ነው። ሰው የሆነ አምላክ ስም አምላክ የሆነ ሰው ስም ነው። ስለዚህ
ያለዚህ ስም መዳን የለም ብሎ የስሙን ክብርነት ጠቅሶ ተናግሯል። ያ ማለት ማመን ያስፈልጋል ማለት ነው። በዚህ ስም እያመነ ነው ፍጥረት ሁሉ የሚድነው ማለት ነው። ከዚህ በላይ የተመለከትናቸውን ሰው በአግባቡ ቢጠቀምባቸው ማለት በእግዚአብሔር ስም ቢያምን የሰው ልጅ ምን ሊያገኝ ይችላል? ብዙ በረከቶችን ሊያገኝ ይችላል። ሰዎች በእግዚአብሔር ልጅ ስም ሲያምኑ የሚያገኟቸውን ዋና ዋና ነገሮች ልጠቁማችሁ። የመጀመሪያው ነገር ከዚህ በላይም እንደጠቀስኩላችሁ የመጀመሪያው ነገር በእግዚአብሔር ልጅ ስም ስምናምን የምናገኘው የመጀመሪያው ጥቅም የእግዚአብሔር ልጅ መሆን ነው። የልጅነት መብት፣ የልጅነት ስልጣን እናገኛለን። በሚገባ ካመን የልጅነት ስልጣን እናገኛለን። ቅድም ያጠቀስኩላችሁን ጥቅስ ላስታውሳችሁ። በስሙ ላመኑ ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው ዮሐንስ 1:12። አንደኛ ዮሐንስ 5:2 ላይም ስታነቡ ተመሳሳይ ነገር ታገኛላችሁ። በእግዚአብሔር ልጅ ስም የሚያምኑ የልጅነት መብት አላቸው፣ የእግዚአብሔር ልጆች ይሆናሉ። ስለዚህ ስናምን የእግዚአብሔር ልጆች እንሆናለን። ስናምን የእግዚአብሔር ክብር ወራሾች እንሆናለን። ስናምን ከሞት ወደ ሕይወት እንሻገራለን። ስናምን የእግዚአብሔር ልጆች እንሆናለን። ሁለተኛው በእግዚአብሔር ልጅ ስም ስናምን የምናገኘው ተስፋ ምንድን ነው? ዓለምን ማሸነፍ ነው። ዓለምን ማሸነፍ ነው። አንደኛ ዮሐንስ 5:5 ላይ ምንድን ነው የሚለው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። በጣም ወደው ክፍል ነው ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ማንም የለም። አንደኛ ዮሐንስ 5:5 ዓለምን ማሸነፍ ማለት ምን ማለት ነው? መዳን ማለት ነው። መዳን ማለት ዓለምን ማሸነፍ ማለት ነው። ማለት ከዓለም ርኩሰት መዳን፣ ከሐሰት መዳን፣ የዚህ ዓለም ገዥ ዲያብሎስ ከሚያመጣው ክፉ ነገር ሁሉ መዳን፣ ለዘላለም ክብርና ሕይወት መብቃት ማለት ነው። ዓለምን ማሸነፍ ማለት እሱ ነው። ዓለምን ማሸነፍ ማለት እሱ ነው። ስለዚህ ስናምን በስሙ ኃይል ዓለምን እና ክፉ ስራውን እናሸንፋለን። ሶስተኛው በእግዚአብሔር ልጅ ስም ስምናምን የምናገኘው ክብር በነፍሱ ወይም በነፍሳችን ምስክር እናገኛለን። አንድ ሰው በእግዚአብሔር ልጅ በኢየሱስ ክርስቶስ በፍጹም ልቡ ካመነ፣ በፍጹም ልቧ ካመነች በእግዚአብሔር ስም ስትቆም፣ በእግዚአብሔር ፊት ሲቆም በነፍሱ ምስክር አለው። በልጁ የሚያምን በነፍሱ ምስክር አለው ተብሎ በአንደኛ ዮሐንስ 5:10 ላይ እንደተጻፈ በማቴዎስ ወንጌል 10:32 ላይም በሰው ፊት የሚመሰክርልኝን በአባቴ ፊት እመሰክርለታለሁ ብሎ ጌታችን እንደተናገረ፣ ቅድም ከላይ በሮሜ መልእክት ላይ እንዳነበብነው ሰው በልቡ ቢያምን በአፉ ቢመሰክር ሰው ኢየሱስ ጌታ እንደሆነ በአፉ ቢያምን እግዚአብሔር ከሙታን እንዳስነሳው በልቡ ቢመሰክር ይድናል ተብሎ እንደተጻፈ ሁሉ እኛም በእርሱ አምነን የምንመሰክር ከሆነ የዘላለም ሕይወት እናገኛለን። በሰው ፊት ብናፍርበት ደግሞ እሱም ደግሞ በአባቱ ፊት ያፍርብናል። ይህ ማለት መዳን በሌላ መንገድ የተገለጸበት ቋንቋ ነው። በነፍሱ አንድ ሰው ምስክር አለው ማለት በእግዚአብሔር ፊት አይፈረድበትም ማለት ነው። በደሉ በክርስቶስ ይጋረድለታል፣ ይደመሰስለታል ማለት ነው። በክርስቶስ የሆነውን ክብርና በረከት ያገኛል ማለት ነው። እና ሁልጊዜ ይገርማችኋል፣ በየትኛውም ነገር መጠቀም የምንችለው ለምናምነው ነገር ክብር ሲኖረን ነው። ካከበርነው፣ ካመንበት፣ ከተቀበልነው እንጠቀምበታለን። ስለዚህ በነፍሳችሁ ምስክር እንዲኖራችሁ የምትፈልጉ ወገኖች በፍርድ ቤት በፍርድ ዕለት በእግዚአብሔር ፊት ስንቆም እንዳናፍር ምስክር እንዲኖረን ከፈለግን በእውነት በፍጹም ልባችን በልጁ አምነን በአንደበታችን ደግሞ ጌትነቱን መመስከር አስፈላጊ ነው። በጓደኞቻችን በእህቶቻችን ፊት ልናፍርበት አይገባም። በልጆቻችን ፊት ልናፍርበት አይገባም። ልናስተምረው፣ ልንሰብከውና ልንገልጠው ይገባል። ሌላው በልጁ ስናምን የምናገኘው አራተኛው ወሳኝ ነገር ሕይወት ነው። ሕይወት ነው። በአንደኛ ዮሐንስ ምዕራፍ 5:13 ላይ በልጁ የሚያምን የዘላለም ሕይወት አለው ነው የሚለው።
በልጁ የሚያምን የዘላለም ህይወት አለው ነው የሚለው። ወይም በልጁ ያመናችሁ የዘላለም ህይወት እንዳላችሁ ታውቁ ዘንድ ይህን ጽፍላችኋለሁ ነው የሚለው። በዮሐንስ ወንጌል 10:10 ላይ እኔ ህይወት እንዲሆናላችሁ እንዲበዛላችሁ መጣሁ ነው የሚለው። ያን ነው የሚለው። ይህ ብቻ አይደለም። በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እና በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ቁጥር 13 ላይ እንደዚሁ ተመሳሳይ ነገሮችን እናገኛለን። ስለዚህ ህይወትን እንድንወርስ ከፍርድ እንድንድን የእግዚአብሔር ልጆች እንድንባል በእግዚአብሔር ልጅ ማመን በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ሌላው ከዚህ ቀጥሎ የምናየው ነገር አይፈረድበትም የሚለውን ነው። በልጁ ስናምን ከፍርድ እንድናለን፣ አይፈረድብንም። በዮሐንስ ወንጌል 3:18 ላይ እንደምናነበው በልጁ የሚያምኑ አይፈረድባቸውም። ከቁጥር 13 ጀምሮ ደግሞ ስንመለከተው የሚገርም ነገር ነው የምናየው። እግዚአብሔር ልጁን የላከው በእሱ የሚያምኑ እንዲድኑ እንጂ እንዲፈርድበት አይደለም በዓለም ነው የሚለው። ስለዚህ በሚገባ በፍጹም ልባችን በፍጹም ነፍሳችን በፍጹም ኃይላችን በልጁ ስንታመን ከእግዚአብሔር ፍርድ እንድናለን። መዳን ማለት ከእግዚአብሔር ፍርድ መዳን ማለት ነው። መዳን ማለት ከዘላለም ሞት ፍርድ መዳን ማለት ነው። መዳን ማለት የዘላለም ህይወትን ማግኘት ማለት ነው። መዳን ማለት በነፍስ ምስክር ያለው መሆን ማለት ነው። መዳን ማለት ዓለምን ማሸነፍ ማለት ነው። መዳን ማለት የእግዚአብሔር ልጅ መሆን ማለት ነው። ስለዚህ በልጁ ስናምን ይህን እናገኛለን። ሁለት ነገሮችን ጨምራችሁ እናጨርሳለሁ። ሌላው በእግዚአብሔር ልጅ ስም ስናምን የምናገኘው ሌላው ቃል የተገባልን የተስፋ ቃል አዲስ ፍጥረት መሆን ነው። አዲስ ፍጥረት መሆን ነው። አዲስ ፍጥረት መሆን ነው። በሁለተኛ ቆሮንቶስ 5:17 ላይ እንደምናነበው በእግዚአብሔር ልጅ ስም የሚያምኑ እነሱ አዲሱን ሰው የለበሱ አዲስ ፍጥረቶች ናቸው። እስኪ ይህን ክፍል እናነበው ደስ ይለኛል። ከመጽሐፍ ቅዱስ ላይ ላውጣውና እናየዋለን ምን እንደሚል። ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እንደዚህ ይላል፣ ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ አናውቅም። ያወቅነው ብንሆን እንኳን ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ስለዚህ ማንም በክርስቶስ አዲስ ፍጥረት ነው፣ አሮጌው ነገር አልፏልና እነሆም ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። ስለዚህ ይህ ሁሉ የሚያሳየን በግልጽ ምንን ነው? በልጁ ስናምን አዲስ ፍጥረት እንደምንሆን ነው፣ እንደምንከብር ነው፣ አሮጌውን ባህሪ እንደምንሽር ነው። ኢሳይያስ 43:18-19 እዚህ ጋር የተያያዘ ተስፋ ተነግሮ ነበር። በግላችሁ ልታነቡ ትችላላችሁ። ስለዚህ ለመታደስ አዲስ ሰው ለመሆን ለመቀደስ እና የህይወትን ትርጉም ለማወቅ በተስፋ ለመኖር በእምነት ለመጽናት ለዘላለም ህይወት ለመዘጋጀት በልጁ ማመን አስፈላጊ ነው። የመጨረሻው ነጥብ ዛሬ ማሳያችሁ እግዚአብሔር በአዳም ኃጢአት ለሞቱት አባት ይሆንላቸዋል። በልጁ በማመን ሁለተኛ የሰው ልጆች ይወለዳሉ። ወይም ደግሞ አንድ ሰው በእግዚአብሔር ቢያምን በእግዚአብሔር ልጅ ቢያምን በአዳም ኃጢአት ለሞተው ለዚያ የሰው ልጅ ለዚያች እህት ለዚያ ወንድም አባት ይሆንላቸዋል። በልጁ በማመናችን ሁለተኛ እንድንወለድ እንሆናለን። ምክንያቱም ሮሜ 8:15 ላይ እና ገላትያ 4:6 ላይ የምናነበው በልጁ ያመን ሁላችን ለዘላለም ህይወት እንደገና እንደተወለድንና እንደምንወለድ ነው። ስለዚህ በእግዚአብሔር ልጅ ማመን እጅግ በጣም አስፈላጊ ነገር ነው። ይህም በልማድ ዝም ብሎ እንዲህ አምናለሁ እኮ ከምንለው የተለየ መሆን አለበት። እውነተኛ እምነት መሆን አለበት። እውነተኛ አክብሮት የተመላበት መታዘዝ የተከተለው
እምነት መሆን አለበት። እንግዲህ መጽሐፍ ቅዱስ ይህን ሁሉ በልጁ ስለማመን ተስፋ ሲነግረን በልጁ በማያምኑ ላይ የሚያጋጥመው ነገር ምንድነው? ሚለውን ነገር ይመልስልናል። ስለዚህም አንድ አምስት አጫጭር ነጥቦችን ተቆሚያችሁ የዛሬውን ትምህርት እንቋጫለን። በልጁ የማያምን ግን ምንድነው የሚያጋጥመው ነገር ብለን ስናስብ እግዚአብሔር አብ አንተ ልጄ ነህ ብሎ የመሰከረውን አብን ባለማመን ወይም ደግሞ ምስክርነቱን ባለመቀበል እግዚአብሔር አብን ሐሰተኛ ያደርገዋል። በልጁ የማያምን ሰው ወልዴ አንተ ብሎ አንተ ልጄ ነህ ብሎ የመሰከረውን ያብን ምስክርነት ባለመቀበል እግዚአብሔር አብን እንደ ሐሰተኛ ይቆጥረዋል። በማርቆስ ወንጌል 1:11 ላይ እግዚአብሔር አንተ ልጄ ነህ ብሎ መስክሮለታል። በአንደኛ ዮሐንስ 5:9-11 አብ በሰማይ እንደመሰከረለት ዮሐንስ ጽፎልናል። ስለዚህ በልጁ አለማመን ማለት ያብን ቃል አለመስማት ነው። አብን አለማክበር ነው። የእግዚአብሔርን ቃል መክዳት ነው። ስለዚህ እግዚአብሔርን ሐሰተኛ ማድረግ ነው በልጁ አለማመን። ሁለተኛ በእግዚአብሔር ልጅ ስም አለማመን ማለት በእግዚአብሔር ልጅ አለማመን ለሰው የሚያስከትለው ነገር ምንድነው? በሰው ልጅ ላይ ይፈረድበታል። አሁን ተፈርዶበታል ነው የሚለው። በልጁ በማያምን አሁን ተፈርዶበታል ይላል የዮሐንስ ወንጌል 3:18 ዮሐንስ ወንጌል ምዕራፍ 3:18 በዚህ ላይ የምናየው በጣም ወሳኝ የሆነ ነጥብ ነው። በልጁ በማያምን ሰው ላይ አሁን ተፈርዶበታል ይላል። የእግዚአብሔር መንግስት በምድር ላይ አለች እንላለን። እሷም ቤተክርስቲያን ናት እንላለን። ለምን? አሁን ስለተፈረደልን በልጁ ስናምን እንድናለን ምንለው እዚህ በምድር ላይ ከምድር ጀምሮ የእግዚአብሔር መንግስት ዜጎች ስለምንሆን ነው። ተፈርዶባቸዋል ምንለው በማያምኑት ላይ ደግሞ ከዚህ ከምድር ጀምሮ በእግዚአብሔር ቁጣ ስር ስለሚኖሩ ነው። ጌታ ሲመጣ የሚገለጠው አሁን በሕይወት ሳለን ያመነው እምነትና የምንኖረው ሕይወት ነው። እንደዚያ ነው የምናምነው እኛ። የሚገርም ነገር ነው። ስለዚህ የማያምን ሰው አሁንም በፍርድ ስር ነው ያለው። አሁንም በቁጣ ስር ነው ያለው። አሁን ተፈርዶበታል ይላል ዮሐንስ 3:18። ሌላው በእግዚአብሔር ልጅ የማያምን ሰው የእግዚአብሔር ቁጣ በርሱ ላይ ይነዳል። በዮሐንስ ወንጌል ምዕራፍ 3:36 ላይ የምናነበው እሱን ነው። በልጁ የሚያምን የዘላለም ሕይወት አለው ይልና በማያምን ላይ ግን የእግዚአብሔር ቁጣ በርሱ ላይ ጸንቶ ይኖራል ነው የሚለው። እግዚአብሔር ፍርድ በርሱ ላይ ይሆናል ነው የሚለው። እግዚአብሔር ፍርድ በርሱ ላይ ነው የሚለው። በአዳም ላይ በሔዋን ላይ በሰው ልጅ ባህሪ ላይ የተቆጣው የእግዚአብሔር ቁጣ በማያምኑት ላይ አሁንም አለ። አምነን ንስሐ ስንገባ ግን እግዚአብሔር በአባታችን እግዚአብሔር በእናታችን ላይ የተቆጣውን ቁጣ ያነሳልናል። ምክንያቱም ልጁ በመስቀል ላይ ያን ቁጣ ተቀብሎታልና ልጁ በመስቀል ላይ ያን ህመም ተቀብሎታልና ስለዚህ እኛ የምንታየው በልጁ የምንከብረውም በልጁ የታጠብነውም በደሙ የቀረብነውም በክህነቱና በአገልግሎቱ ነው። በቤዛነቱ በትድግናው በህማሙ በሞቱ በትምህርቱ በጸሎቱ በዚህ ሁሉ ነው የካሰን ያዳነ። ስለዚህ ከእግዚአብሔር ቁጣ ምንድንበት አይነተኛው መንገድ በልጁ ማመን ነው። ሌላው ነገር ደግሞ በእግዚአብሔር ልጅ አለማመን ቅድም ከላይ እንደነገርኳችሁ እግዚአብሔር አብን ሐሰተኛ ማድረግ ብቻ ሳይሆን አብን አለማክበርም ነው። የላከውን አብን አለማክበር ነው። ለምሳሌ የዮሐንስ መልእክት ምዕራፍ 5:23-24 ስናነብ ምንድነው የሚለው? በልጁ የማያምን እግዚአብሔር አብን ሐሰተኛ አድርጎታል ነው የሚለው። ዮሐንስ ወንጌል ነው እንጂ ዮሐንስ ወንጌል ምዕራፍ 5:23-24 ጌታ ስለሱ ስለሚመሰክሩ ሲናገር ዮሐንስን ይጠቅሳል፣ አብን ይጠቅሳል፣ ራሱንም ይጠቅሳል። ስለዚህ አብ መስክሮለታል። የመጨረሻው ነገር ደግሞ በልጁ የማያምን ሰው የዚህ ዓለም ገዥ ተገዥ ሆኖ ይኖራል። ዓለምንና የዓለምን ገዥ አያሸንፍም። በዲያብሎስ ፈቃድ ስር ይኖራል። በዚህ ዓለም ሐሳብ ተጠልፎ ተጠምዶ ይኖራል። ስለዚህ ሁላችንም የእግዚአብሔርን ክብር ለመውረስ እና ከዘላለም ፍርድ ለመዳን በልጁ ማመን ያስፈልጋል። ይህንም በሁለተኛ ዮሐንስ ምዕራፍ 5:5 ላይ እናያለን። ስለዚህ በጠቅላላ በእግዚአብሔር ልጅ ስም ስናምን ነው ይህን ሁሉ ክብርና በረከት ማግኘት የምንችለው።
አሁን ለሁላችሁ ያለኝ ጥያቄ አውቃለሁ እንደምናምን ነገር ግን ምን ያክል ነው በልጁ ምናምነው በምን ያክል ፍጹምነት ላይ ያለ ነው ስለ ጌታችን ስለ ኢየሱስ ክርስቶስ ኢንፎርሜሽን ነው ያለን ግንዛ የሆነ ግንዛቤ ነው ያለን ወይስ እንታመንበታለን አምላኬ ነው መድኃኒቴ ነው ሊያድነኝ ስልጣን አለው ሊቀጣኝ ስልጣን አለው ጸሎቴን ይሰማል በደሌን ይቅር ይላል ንስሐዬን ይቀበላል እኔ ሊባርክ ስልጣን አለው ቤቴን ሊባርክ ስልጣን አለው ምሰራውን ሁሉ ነገር ያያል ክፉ ስሰራ ያዝንብኛል በጎ ስሰራ አከብረዋለሁ አላፍርበትም በፍርድ ቀን እንዳያፍርብኝ አምንበታለሁ በአባቱ ፊት እንዲታመንልኝ ብለን ነው ምናምነው በልባችን ያለውን በአንደበታችን መመስከር እንችላለን ለቃሉ እንታመናለን ይቅር እንዲለን ይቅር እንላለን አንዳንድ ጊዜ በእውነት ይገርማችኋል ሁላችንም አቤት ማረን ስንል ሲያምርብን እዚሁ ማርነ ክርስቶስ ሲባል አንገታችን ደፍተን 12 ጊዜ ቆጥረን ማረን እንላለን በእንተ ማርያም ማረን ሲባል 11 ጊዜ እጃችንን ቆጥረን ማረን እንላለን የሆነ ነገር ሲሆን በቃ ለኛ ከሆነ የእግዚአብሔር ምሕረት በእኛ ላይ እንዲፈስል ጊዜ ነው የምንጠይቀው እኛ ግን ትንሹን ነገር ሳይቀር ይቀር አንልም አንምርም በእግዚአብሔር ማመን ማለት እንደ እግዚአብሔር ማህሪ መሆን ማለት አባቱን መምሰል ማለት እግዚአብሔር አባታችን ነው እግዚአብሔር እናታችን ነው አንተ እናታችን ነህ አንተ አባታችን ነህ እንለዋለን ስለዚህ ማመን ማለት እንደ ቃሉ መኖር ማህሪ መሆን አዛኝ መሆን ለራስም መራራት ለጓደኛም መራራት ለቤተሰብም መራራት ሰው ለሆነ ሁሉ መራራት ነው እንደ ቃሉ መኖር እንደ ፈቃዱ መኖር ነው ስለዚህ ይህንን ባህሪ ገንዘብ ልናደርገው ይገባል ያ ካልሆነ ግን እንደ ቅዱስ ጴጥሮስ ነው የምንሆነው ያም ቅዱስ ጴጥሮስ በልቡ በደንብ ስላመነ በኋላ ቢያንስ አለቀሰና ዳነ እኛ እንኳን እነተኛ የንስሐን ባም ላይ ኖረን ይችላል ያ ደግሞ ያስፈርድብናል እና ሁላችንም ለእግዚአብሔር መንግስት እንድንበቃ ለእግዚአብሔር ክብር እንድንበቃ በልጁ በሚገባ ማመን አለብን ያለ እግዚአብሔር ልጅ ያለ ኢየሱስ ክርስቶስ ህይወት የለም የእግዚአብሔር መንግስት መውረስ የለም ምክንያቱም ከአዳም ፍርድ የዳነው በርሱ ህማምና ሞት ነው የእግዚአብሔር ልጅ የመጣው ሰው መሆን አምሮት አይደለም የሰው አካል ለብሶ ግዙፍ ሆኖ ለመታየት አይደለም ሰውነት ለሱ የሚያስቀና የተለየ ነገር አይደለም ፍራሽ በስባሽ አካል ነው የለበሰው የሚታመም የሚሞት አካል ነው የለበሰው በዚህ አካል የመጣው እኛን ሞት ለመሻር ነው እሱ እኛን መስሎ እኛን እሱን ለማስመሰል ነው የመጣው ስለዚህ በዚህ ክብር ጌታ ፍቅር ልንኖር ይገባል ልንወደው ልናከብረው ልንገዛለት ይገባል አምላካችን እግዚአብሔር ቸር ስለሆነ ምስጋናና ክብር ለሱ ይሁን በህይወታችን ምናምነው በኑሯችንም ምንገልጠው እንዲሆንልንም ፈቃዱ ይሁን በስሙ ብቻ እየተጠራን በግብር ግን ለሌላ እየተገዛን ባፋችን ስሙን እየጠራን በልባችን ሌላ እየገዛን በስም ክርስቲያን ተብለን በግብራችን ሌላ መስለን ምን ኖር ከመሆን እግዚአብሔር መንፈስ ቅዱስ ይጠብቃል አምላካችን እግዚአብሔር ቸር ስለሆነ ምሕረቱ ብዙ ስለሆነ ይሄን ቀን ባርኮ ስለሰጠን ምስጋናና ክብር ለስሙ ይሁን አሁን ለሁላችሁም ትንሽ እድል ሰጣችኋለሁ ጥያቄ ካላችሁ ጥያቄያችሁን መጠየቅ ትችላላችሁ ጥያቄ እየጠየቃችሁ መጠባበቂያ ያሌዳዊ መዝሙር በጎን ከፍታለሁ አሁን ለእናንተ ጊዜ ልሰጣችሁ ነው ስለዚህ ጥያቄያችሁን የተወሰነ 10 ደቂቃ አለንና ጥያቄ ቀበላለሁ በዚህ በስተማርኩ ትምርት ላይ ይሄን ክፍል ያጠናቀቀን ነው ከዚያ በኋላ ስለ ሞቱ ነው ምንናገረው ስለ ጌታችን ሞት ለምን እንደሞተ ከመዳናችን ጋር ያለውን ዝምድና የሚቀጥለው ሳምንት ጀምሮ ደግሞ እና ያለንና መጀመር ትችላላችሁ ጥያቄ ያላችሁ ሰዎች ጥያቄ ያለው ሰው ጥያቄ እሺ አሜን ቀጥሎ ወደ ጥያቄ ሄዳለሁ እንትንስ አሁን እንግዲህ አንዳንዶች ማለት ነው ያው በልጁ ያላመነ አንዳንዶች አሽካፈው የሚያምኑ አሉ በልጁ ማለት ነው አዎ የእግዚአብሔር ልጅ ነው ብለው ሌላ ለምሳሌ የኒየዋ ምስክሮች ወይም የጆባ ቅሶች ብንወስድ የተለያየ ፍጡር ነው የሰውነቱን ባህሪ የሚገልጹ ነገሮችን እያጎሉ የስህተት ትምህርት የሚያስተምሩ ሌሎችም ደግሞ ሙስሊሞችም እንደ አንድ ነቢይ ማየት
ሌሎችም ጋር እንደሆነ ኢየሱስ ደግሞ የሚያምኑት እነዚህ እንደው የስተት ትምህርት የተቀላቀለ ነገር እውነትና ውሸትን ቀላቅለው አይነት ነገር ያሉትስ በልጁ እንደሚያምኑ ይቆጠራል የሚለው ነው ጥያቄ። አመሰግናለሁ። እግዚአብሔር ያክብርልኝ ወንድሜ። በባጭሩ ይህን ጥያቄ እስኪ ሌላም ጥያቄ ካለ ልቀበልና ወደ አንተ ጥያቄ መለሳለሁ። ሌላ ጥያቄ ያለው ሰው አለ? እኔ አለኝ መምህር። እሺ እኔ እናት። አሁን ወንድሜ ከጠየቀው ትንሽ ለየት ያለ እኔ አንድ ላይ ለመጠየቅ ፈልጌ ነው። አሁን መጨረሻ ላይ አንተ መምህር እርሶ የጠየቁ ጥያቄ ማለት ነው ለእኔ ጥያቄው በክርስቶስ እናምናለን በክርስቶስ ክርስቲያን ተብለን ቤተክርስቲያን እንመጣለን ነጭ ለብሰን ስርዓቱንም እናደርጋለን። ግን ከዚህ ከመዳን ትምህርት ጋር አብሮ ዲቴል ልባችንን የሚነካ ጊልታችንን የሚነካ ኃጢአታችንን የሚነካ ለምሳሌ በትዳር የሚሆን ልጆች በማሳደግ የሚሆን ከጓደኛችንም ጋር የሚሆን ከማንኛውም ጋር ኮሚኒኬሽናችን ክርስቶስን የምናሳይበት ትምህርት ለምሳሌ አዎ እናምናለን፣ አዳኝ መሆኑ እናምናለን፣ የእግዚአብሔር ልጅ መሆኑ እናምናለን፣ ኃጢአታችን ደግሞ እናምናለን። ግን በፍጹም ግብራችን እርሶ እንዳሉት በፍጹም ብዙ ጊዜ ስለማይገናኝ ነው ትዳራችን የሚበጠበጠው። ኑሯችን ለክርስቶስ እንደምትገዙ ሆናችሁ በስራችንም ቦታ ይሁን በትዳራችንም ይሁን በልጆቻችንም ይሁን በጓደኞቻችንም ይሁን በጎረቤቶቻችንም ይሁን ለክርስቶስ እንደምንገዛ ሆነን መኖር ግን ያቃተን እንደዚህ ዘመን የለም መምህር። እና እሱም በዲቴል እውነት አብሮ መማሩ እያንዳንዱን ነገር እየጠቀሱ ለምሳሌ ሚስት አንቺ እንደዚህ ነሽ፣ አላንተ እንደዚህ ነህ፣ ልጆች እንዴት ነው፣ ያ ሁሉ ነገር ዲቴል እታች ወርዶ እንደዚሁ ወደፊት ስንማር ልባችን እንዲነካ ነው። እንደ ጥያቄም ነው እንደ አስተያየት ነው ያሰማለን መምህር። እሺ እኔ እናት በጣም ጥሩ ሀሳብ ነው ያቀረብሽው። አሁን ከሰዓታችን አንጻር የሁለታችሁን ጥያቄ ልመልስ። ምንድነው ከሳሙኤል ለመጀመር እነዚህን ሰዎች እኛ አምነዋል ብለን አናምነው ወይም እንደ እግዚአብሔር ቃልም አላመኑም። ለአንተ ለመመለስ ሳሙኤል ለምሳሌ ጆባዎች በልጁ አላመኑም ማለት እግዚአብሔር አብ በገለጠው መንገድ ማመን አለባቸው። መጽሐፍ ቅዱስ በገለጠው መንገድ ማመን አለባቸው። ስለዚህ አማኞች አይደሉም። እነሱ አማኞች አይደሉም። አርዮሳውያን አማኞች አይደሉም። የህዋውት ነስ ያልካቸው ናቸው አርዮሳውያን እምልህ። እንደገና ሙስሊሞችማ ጨርሶ ያላመኑም ናቸው ያልተጠመቁም ናቸው። ስለዚህ ማመን ማለት በትክክል በእግዚአብሔር ቃል በተገለጠው ክርስቶስ የመሰረታት ቤተክርስቲያን በምታስተምረው በመጽሐፍ ቅዱስ ባለው በቃሉ መሰረት ሳይጨምሩ ሳይቀንሱ አምኖ የሚሄዱ ናቸው የዚህ ሁሉ ክብር ወራሾች። ስለዚህ የሰው ልጅ ለዚህ ነው ለእግዚአብሔር ቃል ክብር እንዲኖረው ለቤተክርስቲያን ክብር እንዲኖረው የሚያስፈልገው። አንዳንድ ሰዎች ምናልባት መስራቾቹ አሳስተው ባልሆነ መንገድ ወስደዋቸው ነው እንጂ እንዴት ሆኖ ነው እነዚህ የሚፈርድባቸው ብለው በእግዚአብሔር ቦታ ሆነው ሊፈርዱ የሚያስቡ ሰዎች አሉ። እኛ በእውነት ለመናገር ያ የኛ ቦታም የኛ ድርሻም አይደለም፣ ፍርድ እግዚአብሔር ነው። እኛ ግን የምናውቀው ቅዱስ መጽሐፍ የሚያስተምረን ወንጌል የገለጠልን ልጁ ክርስቶስ ማን እንደሆነ ይታወቃል። ነቢያት ሰብከውታል፣ ቀድመው ሐዋርያት አስተምረውታል። ቤተክርስቲያን ያን ትምህርት ሳትበርዝና ሳትከልስ ለእኛ ድርሰዋለች። ያን ትምህርት የሚያምኑና በዚያ ትምህርት ጸንተው የሚኖሩ እግዚአብሔርን ክብር ይወርሳሉ፣ እግዚአብሔርን በረከት ያገኛሉ፣ ለዘላለም ሕይወት ተስፋ ይበቃሉ። ያ ነው እና በትክክል ጥያቄህን ለመመለስ ጆባ ዊትነሶችም ሆኑ ሙስሊሞችም ሆኑ ኦንሊ ጂሰሶችም ሆኑ ሌሎቹም በልጁ በሚገባ ያመኑ አይደሉም። አምላክነቱን ስለሚክዱ ወይም ለምሳሌ ጆባውያን አምላክነቱን ሲክዱ፣ ኦንሊ ጂሰሶች ደግሞ አባቱንም መንፈስ ቅዱስንም የሚክዱ ናቸው። ሁሉም አንድ ነው የሚሉ ናቸው። ሌሎቹም እንደዚህ የየራሳቸው የሆነ ሕጸጽ ያለባቸው ናቸው። በአብ በወልድ በመንፈስ ቅዱስ የማያምኑ ናቸው።
ስለዚህ እነዚህ በልጁ ማያምኑም በአባቱ ማያምኑም በእግዚአብሔር አስተራር ማያምኑም በቃሉ ማያምኑም ስለዚህ ይህ ተስፋ አይመለከታቸውም ማለት ነው። ስለዚህ እነዚህ ሰዎች ንስሐ መግባትና እምነታቸውን ማደላደል መመለስ አለባቸው። በዚህ ሁሉ ግን ቤተክርስቲያን ኃላፊነት አለባት። ቤተክርስቲያን ያለንቅልፍ መስራት የነበረባት እነዚህን ሁሉ ሰዎች ለማዳን ነው። እኔ ሁሉ ጊዜ ይገርማቸዋል አንድ የሚሰማኝ ጊልት አለ በጣም ትልቅ የሆነ ያ ምንድነው አንድም ቀን በጎረቤታችን ላሉት ፈረንጆች ቤተክርስቲያናችን ዙሪያ ላሉት ሰዎች የግብዣ ደብዳቤ አዘጋጅተን የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ስርዓት ለማሳወቅ ኢንትሮዲዩስ ለማድረግና ወደ ቤተክርስቲያን እንዲመጡ ለማድረግ ሞክረን አናቅ። በጣም በቃ ዝጎች ነን ይገርማቸዋል። ግን ቤተክርስቲያን የተጠራችው ለሰው ሁሉ የህይወትን ቃል ወንጌል እንድታበራ ነው። እንደምታውቁት አሁን በዚህ በምዕራብ ዓለም ሲያበራ የነበረው ወንጌል ጨልሟል። ዓለማዊነት በጣም አሸንፏል። ሰው ሁሉ በሚያስገርም ሁኔታ በቃ መንፈሳዊ በረከቱን እያጣና ከእምነት እየራቀ ነው ያለው። ስለዚህ ቤተክርስቲያን መስራት አለባት። ነገር ግን እነዚህ ሰዎች በልጁ ስለማያምኑ እንዳልኩህ የዘላለም ህይወት ወራሾች አይደሉም እንደ እግዚአብሔር ቃል። ይህን ለምሳሌ እኔ የምበይነው አይደለም አንዱ የሆነ ሰው የሚበይነው አይደለም የምናገረው የእግዚአብሔር ቃል የሚለው ያንን ስለሆነ ነው። ሌላው ወደ እህታችን ስመለስ እውነት ነው መቼስ ወደፊት በሰፊው ልንማረው የሚገባ ትምህርት ነው። እንደምታውቁት አንድን መረጃ ማግኘት ቀላል ነገር ነው። ያ መረጃ በተግባር መላዋል ግን በጣም ከባድ ነው። ስለዚህ ትምህርት በተግባር ካልተገለጠ ከንቱ ነው። በክርስቶስ ማመን ማለት ክርስቶስን መምሰል በክርስቶስ መኖር ነው። ስለዚህ እንደተባለው ክርስቶስን በትዳራችን ውስጥ አባት ለልጆቹ ክርስቶስ ለኛ እንደሆነው እናት ለልጆቿ ክርስቶስ ለኛ እንደሆነው አባወራ ለሚስቱ ጌታ ለቤተክርስቲያኑ እንደሆነ ቤተክርስቲያን መቤቲቱ ደግሞ ለባለቤቷ ቤተክርስቲያን ለጌታ እንደሆነችው ሆነን እግዚአብሔርን እያመለክን በቤታችንም በስራችንም ካልኖርንና ታማኞች ካልሆን እምነታችን ፈተና ውስጥ ላይ ነው ማለት ነው። አንድ ነገር እምነት የሚባለው እኮ እኛን ሲገዛን ነው። በነገራችን ላይ አንደበታችንን ሲገዛው ባህሪያችንን ሲገዛው አኗኗራችንን ሲገዛው በቤታችን ሰላምን ሲያመጣ በትዳራችን ሰላምን ሲያመጣ የወደቀውን ስናነሳ የተሰበረውን ስንጠግን ያዘነውን ስናጽናና የበደለንን ይቅር ማለት ስንችል በክርስቶስ ምህረት ስንማርና ሌሎችንም ስንምር ያን ጊዜ እኮ ነው አመን የሚባለው እሱ ነው። አንድ ሰው እርስ በርሱ እንደ በጠባይ እንደሌለው ፍጥረት እየተናከሰ እየተረጋገመ አይንህን አያሳየኝ አይንሽን አያሳየኝ እየተባባለ ይቅር ባለመባባል እየኖረ ግን አማኝ ነኝ ቢል እንዴት አድርጎ ሊሆንለት ይችላል? ልጆቹን እያሰቃየ የትዳር አጋሩ ሚስቱን እያሰቃየ እሷን እየሰረቀ ከልጆቹ እየሰረቀ ሌላ ነገር እያደረገ ባሏን እያታለለች ከልጆቿ እየሰረቀች ሌላ ነገር እያደረገች ወላጆቹን ሳይሰማ ልጅ ሆኖ እናቱን እያሳዘነ አባቱን እያሳዘነ የክርስቶስ ነኝ ቢል እንዴት አድርጎ ሊሆን ይችላል? ስለዚህ ህይወታችን ነው ክርስትናችን፣ ወይም ክርስትናችን በህይወታችን መታየት ካልቻለ ዋጋ የለውም። ቢያንስ ከኛ ጋር የሚኖሩትን ሰዎች ብዙ ልንጠቅማቸው እንኳን ባንችል ልንጎዳቸው አይገባም። ከኛ ጋራ የሚኖሩ ናቸው። እድል ፈንታቸው የሆነ ሀዘናቸው የሆነ ደስታቸው የሆነ ስናገኝ የሚያገኙ ስናጣ የሚያጡ ስንታመም የሚያለቅሱ ስንሞት የሚቀብሩን ናቸው። ስለዚህ እነዚህ አካላችን የሆኑትን ሰዎች በሚገባ ማስተናገድና መርዳት ካልቻል እንዴት አድርገን ነው የክርስቶስ አካል ሆነን ወደፊት የምንቀጥለው? ስለዚህ ያነሳሽው ጥያቄ በጣም ትልቅ ጥያቄ ነው። ወደፊት ምናልባት እግዚአብሔር ፈቃዱ ከሆነ የክርስቶስን ህይወት በተመለከተ አንዳንድ ነገር እንማራለን ብዬ ተስፋ አደርጋለሁ። ኢየሱስ ክርስቶስ ማን ነው የሚል የሆነ ትምህርት ወደፊት እንማራለን ብዬ ተስፋ አደርጋለሁ። ያን ትምህርት ስንማር ደረጃ በደረጃ ነገሮችን ልናያቸው እንችላለን እና እውነት ነው፣ ሀሳቡ ትልቅ ነው፣ ጥያቄሽም የከበረ ነው። ነገር ግን በእውነት ሁላችንም በዚህ ላይ ልናስብበት ይገባል።
በጌታ ማመን ማለት በርሱ መኖር ነው። ጌታ በእኛ ሲኖር እኛ በርሱ ስንኖር ማለት የሱ ባህሪ በእኛ ሲንጸባረቅ፣ የሱ ብርሃን በእኛ ላይ ሲታይ፣ የሱ ምህረት በእኛ ላይ ሲታይ፣ እኔ የዋህ ነኝ ልቤም ትሁት ነው ከኔ ተማሩ እንዳለ እኛ ማዛኞች ስንሆን፣ ማህሪዎች ስንሆን፣ በደልም ማንቆጥር ስንሆን፣ ስለ እግዚአብሔር ብለን ምን ተው ስንሆን፣ እኛም የሚተውልን ልጆች እንሆናለን ማለት ነው። ስለዚህ ይህን በእውን የሚገባ ማሰብና ማክበር ያስፈልጋል። አምላካችን እግዚአብሔር ስላስተማረን ስለመከረን ክብርና ምስጋና ለስሙ ይሁን። የቸርነት አምላክ እግዚአብሔር ሁላችንም ያክብረን። ያስተማረን የገሰጸን አምላካችን አሁንም እንደገና በድጋሚ ለዘላለም ክብር ይግባው። አሁን ጸሎት እንጸልያለን። ተዘጋጁ ለጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም የዋልከን ያስተማርከን የመከርከን የገሰጽከን ያቀረብከን ዝም ያላልከን አምላካችን ሆይ እናከብርሃለን፣ እናመሰግንሃለን። ልዑል ሆይ በከበረው ስምህ ስላከበርከን፣ በተቀደሰው ስምህ ስለቀደስከን፣ በማይሻረው ቃልህ ስለመከርከን፣ በማይዝለው ክንድህ ስላቀረብከን ምስጋናና ክብር ለአንተ ይሁን። ጌታ ሆይ በማይጠላው ፍቅርህ ስለወደድከን፣ በማይቀየመው ልብህም ስለማርከን እናመሰግንሃለን። አምላካችን እግዚአብሔር ሆይ በማይለወጠው ባህሪ ባህሪያችንን ተዋህደህ ያንተ ስላደረከን፣ በማይደክመው ኃይልህም ስላበረታህን፣ በማይጠፋው ጸጋህ ስለጋረድከን፣ ረድኤትህንም ስላበዛህልን እናመሰግናለን። ጌታ ሆይ ሳይገባን ያንተ ስላደረከን፣ እንደ ድካማችን ስለማትከፍለን፣ ምሕረትህንም በእኛ ላይ ስለምታበዛልን ምስጋናና ክብር ለአንተ እናቀርባለን። አቤቱ ጌታ ሆይ በዚህ በሚያልፈው ምድር የማያልፍ ሕይወት ሰጥተህ ስለፈጠርከን እናመሰግናለን። በዚህ በሚጠፋው አካል ለማይጠፋ መንግስት ስላዘጋጀህን እናመሰግናለን። በዚህ በሚፈርሰው አካል የማይጠፋ መዝገብን ስላስቀመጥክ እናመሰግናለን። አቤቱ ልዑል ሆይ መዓልትና ሌሊት በሚፈራረቅበት በዚህ ምድር ላይ የፀሐይ እና የጨረቃ ብርሃን ለማያስፈልጋት መንግስት ስለምታዘጋጀን እናመሰግናለን። ጌታ ሆይ እየደከምን በሰማነው ቃልህ እየበረታን እንድንዘምርልህ ስለምታደርገን እናመሰግናለን። አቤቱ ልዑል ሆይ በዚህ ሰዓት ስምህ ይጠራ ዘንድ ምክንያት ስለሆኑ በዚህ መስመር ላይ ስላሉት ስለ አባቶች፣ ስለ እናቶች፣ ስለ እህቶች፣ ስለ ወንድሞች አመሰግናለሁ። ስለ ቤተሰባቸውም ሁሉ አመሰግናለሁ። ስለ እምነታቸውም አመሰግናለሁ። አሁንም አምላካችን ሆይ ምሕረትን ለሁላችን አብዛልን። ቃልን የሰሙትን ለቃል ክብር ያላቸውን ሁሉ ጸሎታቸው እንድትሰማቸው ፈቃድ ይሁን። በቃል በረከት ባርካቸው። ቤታቸውን ባርክ፣ ልጆቻቸውን ባርክ፣ ትዳራቸውን ባርክ፣ የእነሱ የሆነውን ሁሉ ባርክ። አቤቱ አምላካችን እግዚአብሔር ሆይ እኔንም አጥባሪያን በምሕረትህ አስበኝ፣ በይቅርታህም ጎብኘኝ። ልዑል ሆይ በዚህ ሰዓት በጸሎታችን ልናስባቸው የሚገቡትን ሁሉ በምሕረትህ አስብልን። አገራችን ኢትዮጵያን በፊትህ እናቀርባለን። አቤቱ ልዑል ሆይ መሪዎቿን በጥበብህ አስባቸው። አምላካችን እግዚአብሔር ሆይ በብዙ ፈተና ውስጥ ያለውን ህዝብህን አስበው። ህማሙን እየው፣ ጠቡን እየው፣ በግፍ የሚፈሰውን ደም ተመልከት። አቤቱ በምድራችን ላይ የተዘራውን የልዩነት ዘር እንድታመክንልን፣ እሾሁን እንድትነቅልልን፣ ህዝባችን እርስ በርሱ አብሮ የሚኖርበትን የሰላም መንፈስ የፍቅር መንፈስ እንድታድለው ፈቃድ ይሁን። አቤቱ አምላካችን እግዚአብሔር ሆይ በመልካም ስንዴ መካከል እንክርዳድ እንደሚዘራ እንደ አንተ ተናግረሃል። ስለዚህ በመልካሙ ህዝብ መካከል የተዘራውን ክፉ የዘረኝነት መንፈስ፣ የጎሳ መንፈስ፣ በቋንቋ የመለያየት መንፈስ፣ የአመፅ መንፈስ እና እነገሌና እናንተ፣ እኛና ሌሎች የሚለውን መንፈስ ከነአባባሉ ከነቋንቋው በእውነት ከምድራችን ላይ እንድትሽረው፣ ህዝባችን ሁሉም ወገኔ ወገኔ ተባብሎ የሚኖር እንድታደርገው። እድል ፈንታው አንድ ነውና፣ ክብሩም ደስታውም ሞቱም አንድ ነውና ህዝባችንን እንድታስበው ፈቃድ ይሁን። ቤቱ እግዚአብሔር ሆይ በእውነት በጣም በከባድ ህሊና ተይዘው ለህዝባችን ሞት ምክንያት የሚሆኑትን እንኳን ህዝብህን ሊመሩ ራሳቸውን መምራት የማይችሉትን
በአገራችን ላይ ከባድ መልእክት ይዘው የሚንቀሳቀሱትን ለህዝብ መላእክት ምክንያት የሚሆኑትን ሰዎች ሁሉ አንተ ልባቸውን እንድትመልስ ከከፉ ግብራቸውም እንድትገታቸው ፈቃድ ይሁን። የበላአምና ሀያ የለውጥ ካምላክ ባክህ አንተ ህዝብህን ከዚያች ከተናቀችው እንስሳት ታሳንስ ብረትህን አብዛልን። አቤቱ አምላካችን እግዚአብሔር ሆይ የአገራችን ረሃብተኞቿን በመግቦትህ መሪዎቿን በጥበብህ አስባቸው። የሁላችንን ጸሎት ስማ። አቤቱ ልዑል ሆይ ምሕረትህን አብዛልን፣ ይቅርታህም ይደረግልን። በዚህ ሰዓት በጸሎታችን ልናስባቸው የሚገቡትን በደዌ አልጋ ላይ ያሉትንም ሁሉ እናስባለን። ምሕረትህን አብዛላቸው፣ ፈውሰ፣ ለምስጋና አብቃቸው። ቃልን የሚያገለግሉትን መምህሮቻችንን፣ አባቶቻችንን በልዩ ልዩ አገልግሎት በገንዘባቸው በጊዜያቸው ቤተክርስቲያናቸውን የሚያገለግሉትን በአስተዳደር የሚያገለግሉትን ምዕመናንን በረድኤት ጠብቃቸው፣ ዘመናቸውን ሁሉ ባርክላቸው። የቤተክርስቲያንህ በሮችን በሰላምና በፍቅር እንዲከፈቱ አድርግልን። ምሕረትህን አብዛልን፣ በይቅርታህም ጠብቀን፣ በአንተ በረከት ባርከን፣ በአንተ ፍቅር አቅርበን፣ በሰላም እንደዋልከን በሰላም አሳድረን፣ ሌሊቱ የተባረከ የሰላም ሌሊት እንዲሆንልን ፈቃድ ይሁን። ክብር ለአንተ፣ ምስጋና ለአንተ፣ እበይ ለአንተ፣ ዝማሬ ለአንተ ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት እንልሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉን ይቅር እንድንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ የሰላምታ ላንቺ ይገባሻል። ክርስቶስ ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን። ወእግዚእ ኢየሱስ ክርስቶስ ሥራይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከመ ያሰረይ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ ይጠብቃችሁ። ሰላም ለሁላችሁ ይሁን። አሜን።